እንድትደግፉልን ወደ መድረክ በአክብሮት እንድትሸኙልን እንጠይቃለን። አመሰግናለሁ እንኳን ደስ አላችሁ የተከበሩ አቶ ጃንጥራር አባይ የአዲስ አበባ ከተማ ምክትል ከንቲባ የተከበራችሁ በየደረጃው የምትገኙ የአደራጅ ኮሚቴ አባላት የተከበራችሁ ሚኒስትሮች የተከበራችሁ የዚህ ግዙፍ ታላቅ ባንክ ያማራ ባንክ አክሲዮን አባላት ክቡራትና ክቡራን ከሁሉ አስቀድሜ እንኳን ለአማራ ባንክ አክሲዮን ማህበር ምስረታ ጉባኤ አደረሰን እንኳን አደረሳችሁ ለማለት ፈልጋለሁ። ኢትዮጵያና ህዝቦቿ ለዘመናት እየፈተነ ያለው በድህነት ገመድ እየጎተተን የኢኮኖሚ ፈተና እንደሆነ ይታወቃል። ሰፋ አድርገን ስንመለከተው የፖለቲካውም የማህበራዊ ጉዳዮችም መዳረሻው ዋነኛው ኢኮኖሚ እንደሆነ ይታወቃል። ለድህነት ቅነሳ፣ ለስራ ዕድል ፈጠራ፣ ለህዝቦች የኑሮ መሻሻል ስናወራ በተዘዋዋሪ መንገድ ስለ ኢኮኖሚ እያወራን ነው። ኢኮኖሚ ብቻውን ስለ ኢኮኖሚ ማውራት ትርጉም የለውም። የኢኮኖሚ ግዙፉ ማዕዘን ደግሞ ፋይናንስ ነው። አማራ ባንክ የዚህ ዘርፍ አብሪ ኮከብ ሆኖ ስለተመሰረተ አሁንም እንኳን ደስ አላችሁ ለማለት ፈልጋለሁ። አማራ ባንክ የሀገራችን ግዙፍ የፋይናንስ ተቋም ነውና ዛሬ የተመሰረተው ባንክ ብቻ አይደለም። ዛሬ የተመሰረተው ይልቁንም ቅቡልነት የተረጋገጠበት ነው። ዛሬ በግልጽ አደባባይ ላይ ወጥቶ የታየው የኔነት ስሜት ነው። ዛሬ የባለቤትነት ወሰን ነው ያሳየነው። ዛሬ በአማራ ባንክ ምስረታ ሂደት ውስጥ ከኔም ባሻገር የኛ የምንለው ሊኖረን እንደሚገባ ያረጋግጥንበት የምንማርበት የፋይናንስ ኢንዱስትሪው አሻራ የጣልንበት ታሪካዊ የኢትዮጵያ ቀን ነው ማለት ይቻላል። አማራ ባንክ የተመሰረተበት ይህ ጉባኤ በነጻነት ሰንደቃችን በጀግንነት ምዕራፍ መገለጫ የጥርቁር ህዝቦች አሸናፊነት አሻጋሪ ሐሳብ በሆነው በ125ኛው የአድዋ በዓል ዋዜማ ላይ ሆኖ የተከወነ ጉባኤ በመሆኑ የበለጠ ልዩና ታሪካዊ ያደርገዋል። ወደኋላ ዘመን ተጉዛችሁ 1888 ዓመተ ምህረት ላይ የተከሰተውን ክስተት የክስተት ዘመን ሚዛን ለክታችሁ ስትመለሱ እምታገኙት ዛሬ ላይ የ188000 የአክሲዮን መስራቹን የታሪክ ግጥምጥሞሽ ነውና አመሰግናለሁ። አድዋና የአማራ ባንክ ተገጣጥመዋልና እንኳን ደስ አላችሁ ለማለት ፈልጋለሁ። ስለሆነም አማራ ባንክ ጋር ያለውን ተዛምዶ ላስተዋለ ይህ ባንክ ልክ በአድዋ ኢትዮጵያን እንደ አንድ ልብ መካሪና እንደ አንድ ቃል ተናጋሪ ወደ አድዋ ተራሮች እንደተመመ በፋይናንስ ኢንዱስትሪው ውስጥም በሁሉም ክፍክልሎች ከተሞች ወረዳዎች አካባቢዎች ያሉ ኢትዮጵያን ባለቤት የሆኑበት በመሆኑ እለቱንና ግጥምጥሞሽን እጅግ በጣም ገራሚ አድርጎታል። ውድ ያማራ ባንክ አክሲዮን ማህበር አባላት ክቡራትና ክቡራን
የፋይናንስ አቅም አገርን የሚሰራ ትልቅ ጉልበት ነው። ህዝቦችን ሳቃቸውን የሚመልስ የደስታና የስኬት ቁልፍ ጉዳይ ነው። የድህነትን ለማሸነፍ በኢኮኖሚ መዳበር አገርን ከብልጽግና ማማ ለማውጣት በኢኮኖሚ መጠንከርን ይጠይቃል። በኢኮኖሚ የተጎዳ አገርና ህዝብ በጃዙር ባርነት የመግባት እድሉ ሰፊ ነው። አሁን የሆነ ያለው ይሄው ነው። በድህነታችን ምክንያት ህግ የማስከበር ተልኳችን ከተወጣን በኋላ ሀብታሞች እጃችን ሊጠበዙን እየሞከሩ ያለበት ሁኔታ ድህነታችን የፈጠረው ችግር እንደሆነ ግንዛቤ ልንይዝ ይገባል። ስለሆነም ከድህነት ለመውጣት እጅ ለእጅ ተያይዘን ካልሰራን ምንጊዜም የሀገር ችግር ውስጥ መሆኑ አይቀርም። ኢትዮጵያ የህዳሴ ግድብን የምትገነባው ለዚህ ተግባር ስትል ነው። ከጣና ሐይቅ መነሻውን አድርጎ ወደ ጉባ የሚደርሰው አባይ የዘጠኝ ወንዞች ድምር ነው። የዘጠኝ ወንዞች ድምር ጉልበት ነው። አባይ የጠነከረው እዚህ ላይ መናገር የምፈልገው ስለ ህዳሴ ግድቡ አይደለም። አባይ የጠነከረው ብቻውን አይደለም፣ ይልቁንም ቤተሰብነትን መስርቶ ነው። ከህዝባችን የጸለማ ጉዞ አብቅቶ የብርሃን ጉዞ እንዲቆም ህዳሴ የማይተካ ሚና አለው። እኔ አማራ ባንክን የማየው በዚህ አግባብ ነው። የፋይናንስ ኢንዱስትሪው አገር ብርሃንነቱ እንዲቀጥል አማራ ባንክ ውርክ ድርሻ የሚወስድበት መንገድ ተከስቷል። ዛሬ ለኢትዮጵያ የፋይናንስ ኢንዱስትሪ የምስራች ቀን ነው። አማራ ባንክ ህዝብ እንዴት መደራጀት እንዳለበት ያስተማረን ክስተት ነው። አማራ ባንክ አንድነት እንዴት መተግበር እንዳለበት ያስተማረ ክስተት ነው። አማራ ባንክን የመሰረተው ኢትዮጵያዊ ቤተሰብነት ነው፣ መልካም ጉርብትና ነው፣ የህዝባችን ወንድማማችነትና ትስስር ነው። ኃይልና ጉልበትም ጭምር ነው። አማራ ባንክ በፋይናንስ ኢንዱስትሪ ውስጥ ገብቶ በማብራት የህዝብን አቅምና የስኬት መታያ ሆኖ የሚወጣ ባንክ ተመስርቶ በማየታችን የተሰማን ደስታ በራሴ በአማራ ክልል መንግስትና በመላው የአማራ ህዝብ ስም ሳረጋግጥላችሁ እጅግ በጣም በከፍተኛ ኩራት ነው። ይህ ባንክ በተለይም ደግሞ ለክልላችን ህዝቦችና በመላው ኢትዮጵያ ለሚኖሩ የአማራ ህዝቦች የኢኮኖሚ አቅም ሆኖ እንደሚታይ አልጠራጠርም። በእኛ በኩል ማገዝ ያለብንን ሁሉ አግዘን አማራ ባንክ የኢትዮጵያንና የአማራ ህዝቦችን ተጨማሪ ጉልበት እንዲሆን እንሰራለን። በሚያጋጥማችሁ ማናቸውም ችግር ሁሉ መንግስት ከጎናችሁ መሆኑን ላረጋግጥላችሁ እወዳለሁ። እጅግ በጣም አመሰግናለሁ። በጣም እናመሰግናለን። ክቡር አቶ አገኘው ተሻገር የአማራ ብሔራዊ ክልላዊ ርዕሰ መስተዳድር ላስተላለፉልን የዕለቱ መልእክት እናመሰግናለን።